ጠና ይስጥልን ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ የተዘጋጀውን ዜና ይዤላችሁ ቀርብ ያለው ከዜናው ጋር እዮም ደመቀ ነኝ ኢትዮጵያ ውስጥ በ2023 እርዳታ ጠባቂ 26 ሚሊየን ሊደርስ እንደሚችል አሁን ባለው ምንዛሪ 190 ቢሊየን ብር እንደሚያስፈልግ የተባበሩት መንግስታት ድርጅት አስታወቀ በጦርነቱ ምክንያት ጉዳት ለደረሰባቸው የሰሜን አካባቢዎች ወደ ሮብ ሚሊዮን ኩንታል ምግብና መድኃኒት ማከፋፈሉን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታውቋል ቢሮው የኢትዮጵያን ወቅታዊ ሁኔታ በተመለከተ ባወጣው መግለጫ በኢትዮጵያ መንግስትና በህወሀት መካከል ደቡብ አፍሪካ ላይ የተደረሰውን የሰላም ስምምነት ተከትሎ ሰብአዊ ድጋፎችን ወደ ትግራይ አማራና አፋር አካባቢዎች በመንገድ የማድረስ ሁኔታው መሻሻሉን ገልጿል ለአሜሪካ ድምፅ አስተያየታቸውን የሰጡ አንድ የአላማጣ ነዋሪ በዘላቂነት ሊቋቋሙ የሚችሉባቸውን ሁኔታዎች እንዲመቻቹላቸው ጠይቀዋል በአንጻሩ አፋር ክልል ያሉ ሌላ አስተያየት ሰጪ በአካባቢው የሚገኙ የመሰረተ ልማት መዋቅሮች መውደማቸውን ተከትሎ እርዳታው በሚነገረው ልክ ባለመሆኑ ማህበረሰቡ ችግር ላይ ነው ብለዋል አለም አቀፍ ለጋሾች በመጪው የአውሮፓ ዓመት ኢትዮጵያ ውስጥ ሰብዊ ድጋፍ የሚያስፈልጋቸው ሰዎች ቁጥር አሁን ካለበት 20 ሚሊዮን ወደ 26 ሚሊዮን ሊያደግ እንደሚችል ገምተው ያን ያህል ቁጥር ላለው ሰው ድጋፍ ለማድረስ 35 ቢሊዮን የአሜሪካን ዶላር ወይም በዛሬው ምንዛሪ ወደ 190 ቢሊዮን ብር የሚጠጋ ገንዘብ እንደሚያስፈልግ ቢሮ አሳስቧል። ዘገባው የቪኦኤ ነው የአዲስ አበባ ምክር ቤት አባል የሆኑት ወይዘሮ ሀውለት አህመድ የአዲስ አበባ ከተማ ምክር ቤት አስቸኳይ ስብሰባ እንዲያካሂድ ጥሪ አቀረቡ የአዲስ አበባ ከተማ ከንቲባ የተከበሩ ወይዘሮ አዳነች አቤቤ ሰሞኑን በአዲስ አበባ የህዝብ ትምህርት ቤቶች እየተፈጠረ ስላለው ክስተ ተጠይቀው ሲመልሱ ይሄ የአዲስ አበባ ህዝብ አጀንዳ አይደለም ሲሉ የተናገሩትን አየሁና ተገረምኩ እና የማን ነው ሲሉ በማህበራዊ ትስስር ገጻቸው አስፍረዋል የአዲስ አበባ ህዝብ ተወካዮች ተወያይተን መፍትሄ ማምጣት የሚጠበቅብን በመሆኑ የከተማ ምክር ቤት አስቸኳይ ስብሰባ መስራት እንዳለበት ይሰማኛል ብለዋል በአዲስ አበባ ከተማ አስተዳደር ማንኛውም የቋሚ ንብረት ስም ዘወውር አገልግሎት በጊዜያዊነት መታገዱን የከንቲባ ጽፈት ቤት አስታወቀ በከንቲባ ጽፈት ቤት የካቢኔ ጉዳዮች ዘርፍ ኃላፊ አቶ ቢኒያም ምክሩ በአዲስ አበባ ከተማ ከህዳር 29 ቀን 2015 ዓ ም ጀምሮ ማንኛውም የቋሚ ንብረት ስም ዘወውር አገልግሎት በጊዜያዊነት ታግዷል አገልግሎቱ የታገደው በከተማዋ ህገወጥነትን ለመከላከል እየተደረገ ያለውን ሂደት ውጤታማ ለማድረግ መሆኑን ኃላፊው ተናግረዋል ለሁሉም ክፍለ ከተሞችና ለሚመለከታቸው አካላትም የተላለፈው ውሳኔ ተፈጻሚ እንዲሆን ትእዛዝ መሰጠቱን ነው የገለጹ ዘገባው የፋና ብሮድካስቲንግ ኮርፖሬት ነው ፈረንሳይ በ1960 ዎቹ ከኢትዮጵያ በውሰት የወሰደቻቸውን 740 ቅርሶች ለኢትዮጵያ ቅርስ ጥናት ባለስልጣን አስረከበች ቅርሶቹ ከ10020 10 ሚሊዮን ዓመት ድረስ ያስቆጠሩ ናቸው ርክክቡ በኢትዮጵያ የፈረንሳይ ኢምባሲ የትብብር ኃላፊ ሶፊ ማካሜ እና የኢትዮጵያ ቅርስ ጥናት ባለስልጣን ዋና ዳይሬክተር አበባው አያሪው በተገኙበት ነው የተከናወነው ረዳት ፕሮፌሰር አበባው በዚህ ወቅት እንደገለጹት ተመላሽ የሆኑት ቅርሶች የእንስሳትና የድንጋይ መሳሪያዎችም እንዲሁ የእንስሳት ቅሪት አካል ናቸው ቅርሶቹ በፈረንሳዩ ተመራማሪ ዦን ቫቫዩ አማካኝነት በመልካቆንጥሬ እና በኦሞ አካባቢ የተገኙ ሲሆን በ1960 ዎቹ ወደ ፈረንሳይ ለተጨማሪ ጥናት በውሰት የሄዱ መሆናቸውንም ተናግረዋል ሶፊ ማካሜ የተመለሱት ቅርሶች ብዛት 740 መሆናቸውን ጠቅሰው ከእነዚህ መካከል 28ቱ የእንስሳት ቅሪታ አካል መሆናቸውን ጠቅሰዋል ዘገባው የኢዜያ ነው የባቢሌ የዝሆን መጠለያ ዝሆኖች ስምንት ሰው መግደላቸውን የመጠለያ ጥበቃና እንክብካቤ ጽፈት ቤት አስታወቀ የጽህፈት ቤቱ ኃላፊ አዳም መሐመድ እንደተናገሩት ከሁለቱም ክልሎች በተስፋፊ ህገወጥ ሰፈራ ምክንያት መጠለያ ውስጥ በሰፈሩ የማህበረሰብ ክፍሎችና በዝሆኖች መካከል የመኖርና ለመኖር ግጭት ተፈጥሯል በዝሆኖቹ መጠለያ ጣቢያ ውስጥ በተደረገው ህገወጥ ሰፈራ ዝሆኖች የሚኖሩበትና የሚራቡበት ቦታ በእርሻ በከሰል ምርት በመንገድና መኖሪያ ቤት ግንባታ እደን እየመነመነ በመምጣቱ ዝሆኖቹ ተረብሸው ከአካባቢ ማህበረሰብ ጋር በመጋጨት ስምንት ሰዎችን ገርለው አራቱን በማቁሰል ግጭት ውስጥ እንደገቡ አዳም ተናግረዋል ከዚህ በመነሳትም በመጠለያ ጣቢያ ውስጥ የሰፈሩ የማህበረሰብ ክፍሎች በበቀል ስሜት እና ለኢኮኖሚ ጠቀሜታ ሲባል እስከ 2014 ብቻ በህገ ወጥ አደን አስር ዝሆኖች የተገደሉ ሲሆን ችግሩ ባለፉ ስድስት ዓመታት እየተባባሰ እንደሆነ አዳም ለአዲስ ዘመን ተናግረዋል በቢሌ ዘሆኖችን መጠለያ 600 ዘሆኖችን ይዞ በ962 የተቋቋመ ሲሆን በአሁኑ ጊዜ ከ320 የማይበልጡ ዘሆኖች እንደሚገኙበት ይነገራል የአማራ ክልል በደቡብ ወሎ ዞን ከከርሰ ምድር ወጥቶ ወደ ገጸ ምድር እየፈሰሰ ባለው የተፈጥሮ ነዳጅ ላይ ጥናት እያካሄደ እንደሚገኝ አስታወቀ በክልሉ ካሉ ዩኒቨርሲቲዎች ጋር በመተባበር በዞኑ የጥናት ቡድን ተቋቁሞ ወደ ስራ መግባቱን የክልሉ ማዕድን ሀብት ልማት ቢሮ የጥናት ዳይሬክተር ደረጃ ሰፋ ተናግረዋል ቡርኑ በደቡብ ወሎ ዞን በተለይም ወረኢል ወረዳ ላይ ትኩረቱን እንዳደረገ ጥናቱ የተሻለ ውጤት እያስገኘ መሆኑን ዳይሬክተሩ ጠቁመዋል እስካሁን በተደረገው ጥናት ከከርሰ ምድር ወደ ገጸ ምድር እየፈሰሰ ያለው ነዳጅ ፔትሮሊየም መሆኑን ያረጋገጠ ሲሆን ተጨማሪ ግኝቶችን አስመልክቶ ጥናቱን እንዳበቃ መግለጫ እንደሚሰጥበት ገልጸዋል የተቋቋመው የጥናት ቦደን የመተማና የአባይ ዝቅተኛ ቦታዎች ላይም ተመሳሳይ ስራ በመስራት ለመንግስት ሀሳብ የሚያቀርብ መሆኑን አክለዋል እንደ ዳይሬክተሩ ገለጻ በኢትዮጵያ የፔትሮሊየም ነዳጅ ሊገኝባቸው ይችላል ተብሎ ከሚገመቱ አምስት ቦታዎች ውስጥ ሁለቱ የሚገኙት በአማራ ክልል ነው እነሱም የመተማ አካባቢና የአባይ ዝቅተኛ ቦታዎች መሆናቸውን ጠቅሰዋል በሶማሌ ክልል ኦጋዴን 7 ትሪሊየን ኪቢክ ቤንዚን ያለው የተፈጥሮ ጋዝ ክምችት ማዕድን ሚኒስቴር ይፋ ማድረጉ የሚታወስ ነው በኦጋዴን ቤንዚል ያለው ነዳጅና የተፈጥሮ ጋዝ ሀብት ክምችትና ኢኮኖሚ አዋጭነት ጥናት በጠናቀቁም የሚታወስ ነው በኢትዮጵያ የመጀመሪያ ነው በተባለለት በዚህ ጥናት ከዚህ ቀደም ከ23 ትሪሊዮን ኪቤክ ጫማ እንደሆነ ሲገመት የነበረው የኦጋዴን ቤንዚን የተፈጥሮ ጋዝ ክምችት 3 ሶስት እጠፍ የጨመረ መሆኑ ተነግሯል ዘገባው የአዲስ ማለዳ ነው የውጭ ዜና አሜሪካ አሜሪካ በእስር ላይ በነበረችው የቅርጫት ኳስ ተጫዋች ምትክል 12 ዓመታት በእስር ያቆያቸውን የህገ የጦር መሳሪያ ነጋዴ ለቀቀች አሜሪካና ሩሲያ ወራትን የፈጀ ድርድር ካደረጉ በኋላ የሞት ነጋዴው በሚል ቅጽል የሚታወቀው ቪክቶር ቡቱን በቅርጫት ኳስ የኦሎምፒክ አሸናፊዋ ብሪትኒ ግራይነርን ተቀያይረዋል ዋሽንግተን ቪክቶር ቡትን ለሞስኮ ለመስጠት የተገደደችው ሩሲያ ለዘጠኝ ወራት በእስር ያቆየቻትን ዝነኛ የቅርጫት ኳስ ተጫዋች የምለውጠው በቡት ብቻ ነው ማለቷን ተከትሎ ነው የጦር መሳሪያ ነጋዴና አዘዋሪው ቪክቶር ቡት በአሜሪካ የ25 ዓመታት እስር ተፈርዶበት 12 ዓመታትን በእስር አሳልፏል አሜሪካ ሩሲያውን የመሳሪያ ሻጭ ለአሸባሪዎች ወጥ መሳሪያ ያስተላልፋል በሚል ክስ ለአመት ስትፈልገው ቆየች በኋላ ነበር ከባንኮክ ታይላንድ በቁጥጥር ስር ያዋለችው የቅርጫት ኳስ ተጫዋቿ ግራይነር ደግሞ በቁጥጥር ስር ያዋለችው በሞስኮ አየር መንገድ የካናቢስ ዘይት በሻንጣ ይዛ በመገኘቷ ነበር የ32 ዓመቷ ብሬትኒ ግራይነር በቅርጫት ኳስ የሁለት ጊዜ የኦሎምፒክ አሸናፊ ናት ሁለት የግል አውሮፕላኖችን ከሞስኮና ከዋሽንግተን እስረኞችን ይዘው ወደ አቡዳቢ በማቅናት በአቡዳቢ አየና አርፊያ የእስረኞቹ ልውውጥ ተደርጓል ከፑቲን ጋር ጥብቅ ወዳጅነት ያላቸውና የዩክሬንና የሩሲያ የጦር ምርከኞችን ልውውጥ እንዳሳለጡ የሚነገርላቸው የስኦዴው ልኦል መሐመድ ቢን ሰልማን የሁለቱ እስረኞች ልውውጥ እንዲሳካ ከፍተኛ ሚና ነበራቸው ተብሏል እስረኞቹ ልውውጥ በኋላ በሰላም ወደ ሀገራቸው መግባታቸውንም ቢቢሲ ዘግቧል አሜሪካ የቀድሞን የባህር ኃይል ባልደረባ ፖል ዊላንን የለወውጡ አካል እንዲሆን የጠየቀች ቢሆንም በሩሲያ በኩል ተቀባይነት ሳያገኝ ቀርቷል በመጨረሻም የስፖርት መረጃ የብዙዎችን ትኩረት ስቦ በቀጠለው የኳታር የዓለም ዋንጫ በዛሬ ሁለት ሁለት የሩ ፍጻሜ ጨዋታዎች ይካሄዳሉ በዚህም ምሽት 12 ሰዓት ላይ ብራዚል ከክሮሽያ ለግማሽ ፍጻሜው ለመድረስ የሚፋለሙ ይሆናል ምሽት አራት ሰዓት ላይ አርጀንቲና ከኔዘርላንድስ የሚያደርጉት ጨዋታ ከወዲሁ ትልቅ ግምት የተሰጠው ሲሆን በርካታ ቁጥር ያላቸው ተመልካቾችም ስቴዲየም ተገኝተው ለጨዋታው ሌላ ድምቀት ይፈጥሮለታል ተብሎ ይጠበቃል ዘገባው የቃል ኪዳን ይጽና ነው የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋና ስቱዲዮ ለሰዓቱ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የስካሁኑ ነበር ከዜናው ጋር እዮብ ደመቀ አብሬያችሁ ነበርኩ ከመላ የስቱዲዮ ባለሙያዎች ጋር በዚሁ ተሰናበት ከቀሪ የሳት መሰናዶች ጋር መልካም ቆይታ ጠና